በጣም ነው የምወድሽ። እኔ ሳንተ የሚያስደስት ምን ላድርግልህ? እነዚህ በምስሉ ላይ የምትመለከቷቸው ሶስቱም ሴቶች ተገለው ወንጀሉን እጅግ ውስብስብና አስቸጋሪ ያደረገብን ወንጀለኛው ማስክ ይጣል። ለማትረፍ ሰከንድ ሲቀር ጭንቅላቱ በስቶ ይገደላል። እና ድጋሚ ያመለጠ ለዛውን ፊት ለፊት ይሰወጋል። ህይወት አለ? አለ። ሆቴሉ በሁሉም አቅጣጫ ተከቧል። ቶሎ ድረስ። ልብ ብላ አዳምጠኝ። አንድ ነገር ልንገርህ። ፊት ለፊት መጥቼ አቅፌ እንኳን ሰላም ብላ አታውቅም። ጭንቅላትን በጥይት በስቼ ላሞራ ሰጥላት። ሁሉንም እውነት ነገርኩት።